ሰኔወር 2013 ዓ ም ላይ ቅጥረኛው የአብይ ሰራዊት ከአብዛኛው የትግራይ መሬት ከወጣ በኋላ ሁሉም መሰረታዊ አገልግሎቶች ማለትም የባንክ፣ የመብራት፣ የስልክ፣ የኢንተርኔት፣ የንግድ፣ የአየርና የየብስ ትራንስፖርት ሙሉ በሙሉ በመዝጋት በትግራይ ህዝብ ላይ ከፍተኛ ችግር እየፈጠረ ይገኛል። ከዚህ ጋር ተያይዞ መቐለ ዩኒቨርሲቲ ጨምሮ በክልሉ ያሉት አራት ዩኒቨርሲቲዎች ተመሳሳይ እጣ ገጥሟቸዋል። የመቐለ ዩኒቨርሲቲ የባንክ አካውንት እንዳይንቀሳቀስ መታገዱንና የአካዳሚክ የሙያና ድጋፍ ሰጪ ሰራተኞች ደሞዝን ጨምሮ የ2014 ዓ.ም ምረት አጠቃላይ በጀት እንዳይለቀቅ ተደርጓል ሲሉ የመቐለ ዩኒቨርሲቲ የአካዳሚክ የሙያና ድጋፍ ሰጪ ሰራተኞች ባወጡት የአቋም መግለጫ አስታውቋል። መቐለ ዩኒቨርሲቲ በሚኒስትሮች ምክር ቤት ደንብ ቁጥር 61 ዝባር 1992 የተቋቋመና በስራ ላይ የሚገኝ የፌደራል ተቋም ሆኖ ሳለም የገንዘብ ሚኒስተር ከህግ አግባብ ውጭ ለዩኒቨርሲቲው የተመደበለት በጀት ከሐምሌ 2013 ዓ.ም ጀምሮ ሊልክለት አልቻለም ብለዋል መግለጫው። የሳይንስና ከፍተኛ ትምህርት ሚኒስተር በበኩሉ የዩኒቨርሲቲው የመማርና ማስተማር የምርምርና የማህበረሰብ አገልግሎት ሙሉ በሙሉ እንዲቋረጥ በመወሰን ተማሪዎች ወደ ቤተሰቦቻቸው እንዲሄዱ አድርጓል እንደ ሰራተኞቹ የአቋም መግለጫ። በዚህም በዩኒቨርሲቲው ሲሰጥ የቆየውን የማህበረሰብ አገልግሎት መስተጓጎልና በተለይ በአይደር ስፔሻላይዝድ ሪፈራል ሆስፒታል ሲሰጡ የነበሩት የጤና አገልግሎቶች በጀት ባለመላኩ ምክንያት በአግባቡ እየተከናወኑ እንዳልሆነና ከትግራይና ከአጓራባች ክልሎች ለሚመጡ የህክምና አገልግሎት ተጠቃሚዎች በተገቢው ሁኔታ አገልግሎት መስጠት ያልተቻለበት ሁኔታ መፈጠሩም ተገልጿል። የዩኒቨርሲቲው የአካዳሚክ የሙያና ድጋፍ ሰጪ ሰራተኞች እስካሁን ድረስ የአራት ወር ደሞዝ በተከታታይ ያልተከፈላቸው በመሆኑ ሰራተኞቹ ለከፍተኛ የኢኮኖሚ ጫና ተዳርጓል። የመንግስት ሰራተኛ በየወሩ በሚያገኛት ደሞዝ ራሱንና ቤተሰቡን የሚያስተዳድር መሆኑ እየታወቀ ለአራት ወራት ያህል ያለ ደሞዝ እንዲኖር መወሰን ኢሰብአዊ ከመሆኑም በላይ ህገወጥ እንደሆነም ተመላክቷል። በተለያዩ የሀገሪቱ ክልሎች ከሚገኙት የፌደራል ዩኒቨርሲቲዎች በተለየ ሁኔታ በትግራይ በሚገኙ ዩኒቨርሲቲዎች ላይ በፋሽስቱ ቡድን እየተወሰዱ ያሉት አሉታዊ እርምጃዎች በዩኒቨርሲቲዎቹ ላይ ያልተገባ ተጽዕኖ አሳድረዋልም ተብሏል። የመቐለ ዩኒቨርሲቲ የአካዳሚክ የሙያና ድጋፍ ሰጪ ሰራተኞች ይህ ድርጊት ህግ የጣሰም አድላዊነትና ተገቢነት የሌለው በመሆኑ ጉዳዩ የሚመለከታቸው አካላት አስፈላጊውን ማስተካከያ እንዲያደርጉ በማሳሰብ የሚከተሉትን ዝርዝር ጥያቄዎች አቅርበዋል። በሁሉም አቅጣጫዎች ወደ ትግራይ የሚወስዱ መንገዶች ሙሉ በሙሉ በመዝጋት የዓለም አቀፍ ሰብአዊ እርዳታ ወደ ህዝባችን እንዳይደርስ በፌዴራል መንግስቱ እየተደረገ ያለው እገዳ በአፋጣኝ እንዲቆም የዩኒቨርሲቲው የአካዳሚክ የሙያና ድጋፍ ሰጪ ሰራተኞች የፌዴራል መንግስት ተቀጣሪዎች እንደመሆናችን ሌሎች አቻ የፌደራል መንግስት ዩኒቨርሲቲዎች የሚያደርጉት የደሞዝና ሌሎች መብቶቻችን እንዲከበሩልን በአዋጅ የተሰጡንን ኃላፊነቶች ማለትም የመማር ማስተማር፣ የምርምርና የማህበረሰብ አገልግሎት ስራዎቻችን ቀጣይነት ባለው መልኩ በአግባቡ ማከናወን እንድንችል የአመቱ በጀት ጨምሮ ሌሎች መብቶቻችን እንዲጠበቁልን ከዓለም አቀፍ አጋሮቻችን ጋር ስናካሄዳቸው የነበሩ የጋራ ፕሮጀክቶች በአግባቡ ማስቀጠል እንድንችል በቀጥታ ሆነ በተዘዋዋሪ በዩኒቨርሲቲው ላይ የተቀመጡ እገዳዎች እንዲነሱ በሚካሄደው ላይ የነበረው የቅድመ ምረቃ የመማር ማስተማር ሂደት ያደናቀፉት ውሳኔዎች ተሽረው ተማሪዎቻችን በዩኒቨርሲቲው አካዳሚክ ካላንደር መሰረት ትምህርታቸው እንዲከታተሉ እንዲደረግ በመሰራቸው የቀን ተቀን ስራዎቻችን ላይ ካላቸው ከፍተኛ ተጽዕኖ አኳያም ተቋርጠው ያሉት የባንክ፣ የመብራት፣ የስልክና የኢንተርኔት እንዲሁም የአየርና የየብስ ትራንስፖርት አገልግሎት እንዲከፈቱ ሰዎች በአደራ መልክ በባንክ ያስቀመጡትን የግል ገንዘብ አውጥተው እንዲጠቀሙ መከልከል ኢሰብአዊነትም ህገወጥነትም ስለሆነም ከህግ አግባብ ውጭ በጀት በመያዙ ምክንያት በዩኒቨርሲቲው ሰራተኞች ላይ ለደረሰው ከፍተኛ ስነልቦናዊ ኢኮኖሚያዊ ጫና ተመጣጣኝ ካሳ እንዲከፈል እየጠየቅን ሁሉም ባለድርሻ አካላትም ሁኔታው ተገንዝበው የሚችሉትን ጫና እንዲያሳርፉ ጥሪያችን እናስተላልፋለን ብለዋል።